ቤታችሁ ይፈርሳል ምናምን ብለው ወረቀት ሰጡ። ቤተሰብም ደነገጠ። እግዚአብሔር ሰው ቤታችን ሊፈርስብን ነው ነገ ነው ተብሏል ስለ ይፈርሳልም አይፈርስም አላል። እግዚአብሔር ሆያል የዚህን ቤተሰብ ታሪክ ቀይር፣ ወደ ሰፊው ነገር አስገባቸው አልክና ጸለይክልኝ። 8 ሰዓት ላይ ሳይሞላ ቁልፍ ተረክብ ይመጣ። ክብር ለኢየሱስ ይሁን። ዛሬ ጥላት እልል አይልባችሁ። ራባጂ ካታራባዶስ መውነት ነው የምላችሁ፣ እልል በፍጹም አይልባችሁ። እኔ ሊያስለቅሰኝ ቤተሰቤ ላናውጥ ነበር፣ እግዚአብሔር ግን ጣልቃ ገባልኝ። ሃሌሉያ። እና ለማታውቁኝ ሰዎች ቤቲ ፈለቀ እባላለሁ። እዚህ ጂፒኤስ ቤተሰብ ነኝ። 2010 ነው እዚህ ቤት ውስጥ 2010 ስድስተኛ ወር ላይ ነው እዚህ የመጣሁት። ከዛ ጀምሮ እግዚአብሔር በቃ ዓለም ልሞኛል። ከፍ ብያለሁ። እዚህ መልኬ የተቀየረው እዚህ ነው። ማንነቴ የተቀየረው እዚህ ነው። መንፈሳዊ ሕይወቴ የተቀየረው እዚህ ነው። ሁሉ ነገሬ እዚህ ቤት ነው የተቀየረው። እና ፕሮፌት ሄኖክ በጣም ነው የምወድ፣ በጣም ነው የምጸልይልህ። በአንተ ጸጋ ብዙ ተለውጫል። እንደዚህ መልኬ እንኳን ያማረብኝ በጸጋው ነው፣ በተካፈልኩት ቅባት ነው። ሼራባ ዱባ በአንተ ውስጥ ያለውን ክብር እኔ ውስጥ አለ። በእውነት ነው የምልህ። ሃሌሉያ። እና በጣም በቃ እዚህ ቤት ውስጥ ከፍ ብያለሁ። ያልሆነልኝ ነገር ምንም ነገር የለም፣ ሆኖልኛል። ባለፈውም እንደመሰከርኩት አሮጌ ነገር ከቤት የወጣው እዚህ ቤት ውስጥ በተነገረኝ ነገር ነው። እና አሁን የሆነልኝ ነገር ለልማት ተብሎ ቤታችን እንዲፈርስ ተብሎ ወረቀት ተሰጥቶን ነበረ። ፕሮፌት እንደውም የሆነ ሰዓት ላይ አንዳንድ ቤቶች ለልማት ይፈርሳሉ እያልክ ነበር። እኔ ደግሞ በፍጹም ያን ሰፈር አልወደው። እና ደግሞ ደጋግመህ ትላለህ አንዳንድ ሰዎች ከማይመጥናቸው ሰፈር ውስጥ ትወጣለህ ትላለህ። እና እኔ ሰፈሩን ደግሞ በፍጹም አልፈልገውም። እንደወጣ ነው የምፈልገው፣ እኔም ቤተሰቦቼ። ለምን? በጣም እዛ መት ቆይተውበታል እና መለወጥ አለበት። አስጠላኝ በቃ ለእኔ ለራሴ። እነሱ ግን ትልልቅም ሰዎች ስለሆን ይወዱታል። ከዛ ቤታችሁ ይፈርሳል ምናምን ብለው ወረቀት ሰጡን። ከዛ ደነገጡ። እኔ ደግሞ ምንም አልደነገጥኩም። ለምን? የተናገርከኝ ቃል አለ፣ ትወጣላችሁ ብለሃል። ከዛ እንደዚህ እየሄድን እያለ እውነትም አልመሰላቸው እነሱ እንደሚፈርስ ማለት ነው። ከዛ የሆነ ሰዓት ላይ መጥተው ለኩት። የእኛም ቤት ብቻ፣ የሌሎችም ይነሳል ብለዋል፣ ግን የእኛም ቤት ብቻ አተኩረው። ለምን? እዚህ የተቀበልኩትን ቃል ወስጄ እንደሚፈርስ እርግጠኛ ነኝ። ግድግዳውን ሁሉ እንደዚህ እያያዝኩኝ መፍረስ አለብ ብየዋለሁ። ለምን? እኔ በቃ አልፈልግም። እኔ አምነዋለሁ የተናገርከኝን ቃል። ከዛ እንደዚህ እያስቸኮሉን መጡ። ከዛ ቤተሰብም ደነገጠ። ሊፈርስ ነው፣ የት ነው የሚያደርጉን እንግዲህ እያሉ ደነገጡ። የዛሬ 15 ቀን እዚህ ጋር ቁጭ ብዬ መልእክት አመጣህልኝ። ይሄ እንደሚፈጠር ስለሚያውቅ እግዚአብሔር አስነሳኸኝና እንደዚህ አልከኝ። አንቺ የተደራረበ እንጀራ አይላለሁ ከአንቺ ላይ አልከኝና፣ አንቺ ለቤተሰቦችሽ እንጀራ ነሽ። በአንቺ ይለወጣሉ፣ በአንቺ ይቀየራሉ፣ በአንቺ ነው የሚያርፉት አልከኝ። ለምን? እሁድ እኮ እቃችሁን አውጡ ተብለናል። እቃውን አውጡ ተብለን እኔ ግን እዚህ መጣሁ። እንዴት ትሄጃለሽ? እቃ አውጡ ተብለናል። እኔ ይፍረስ እንዲፈርስ እኮ ነው የምፈልግ ቃል አለኝ አልኳት። ማን ያምነኛል? እንደዚህ ባላመነ ቤተሰብ ማንም አያምነኝም። ዝም ብዬ መጣሁ። እዚህ ስመጣ መልእክት ነገርከኝ። አንቺ የቤተሰብሽ እንጀራ ነሽ፣ በአንቺ ነው የሚያልፍላቸው አልከኝ። ከዛ ያንን አሜን ብዬ እንትን አልኩኝ። ከዛ ማክሰኞ ሰኞ እዚህ መጣሁ። እዚህ መጣሁና ፕሮፌት ልክ እዚህ ጋር በቃ በጣም ተሞልቼ ተጠቅጥቄ መጥቼ ልክ ልገባ ስል እዚህ ጋር እህቴ ደወለችብኝ። ስትደውል ነይ ቶሎ ነገ እቃችሁን አውጡ ተብሏል፣ አፍራሾቹም መጥተዋል አለችኝ። ወዲያውኑ በቃ እዚህ ጋር ብርክ ብርክ አለኝ፣ አንቀጠቀጠኝ። እንዴት ልቁም? ከዛ እኔማ የተነገረኝ ቃል አለ፣ ፕሮፌት ቤት ትቀይራላችሁ ብሏል፣ ለልማት ይነሳል ብሏል፣ ለፓስተርዬም ነግሬዋለሁ። ከዛ በጣም እንትን አልኩኝና ልክ መጣህ አንተ የእግዚአብሔር ሴትም ሀይሚዬም አለች እዛ ቁጭ ብላ። ከዛ የእግዚአብሔር ሰው ቤታችን ሊፈርስብን ነው ነገ ነው ተብሏል ስልህ ይፈርሳልም አይፈስርም አላልከኝም። እግዚአብሔር ሆያል የዚህን ቤተሰብ ታሪክ ቀይር፣ ወደ ሰፊው ነገር አስገባቸው አልክና ጸለይክልኝ። ከዛ ተረጋጋው። እዚህ በሚገርም ሁኔታ ሳመልክ ነበር። ነገ እኮ ቤቱ ሊፈርስ ነው። ራባጁማ ማሳካያ አሜን። አባቴ ያሳለፍኩት ማሳለፍ ወይ ጌታ ኢየሱስ እውነት፣ እግዚአብሔር ግን ከኔ ጋር እኮ ነው። ከዛ በቃ ይህንን ጸለይክልኝና
አረ እንዴት እንላርገው ይሄን ኢየሱስ? ወይ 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 ጸለይክልኝ። ከዛ ከዚህ እርኩኝ ጠዋት ሰኞ ነው ከዚህ ጸለይክልኝ። ማክሰኞ ጠዋት መጡ ሊያፈርሱ። መጡ በቃ ሁሉ መቃቸውን ይዘው መጡ። የፈለቀ ማሞ ቤት ብቻ ነው የሚፈርሰው ተባለ። የሌሎቹ ደግሞ ቀጣይ ነው የሚፈርሰው፣ ግን እኛ ተልከን የመጣ ነው ለፈለቀ ማሞ ነው አለ። ከዛ ምንም አላልኩት። እነሱ የለኩ መፍረስ ያለበት እንዴት እየሆኑ ያዘጋጃሉ። እኔ ቴሌቪዥኑ ከመፍረሱ በፊት ቴሌቪዥን ልክፈትና እስኪ ነብየ ኖክን ያለኝም ብሎኛል እያ ቴሌቪዥን እየከፈትኩ የነብየ ኖክ አምላክ ይፈርሳልም አይፈርስም እኮ አላልከኝም፣ የተናገርከኝ ወደ ትልቁ ስፍራ ነው ብዬ ልክ ከጸለይኩ በኩ አቅም አገኘው ጉልበት አገኘው። ከዛ በኋላ ቢያፈርሱትም ጉዳይ አይደለም፣ በቃ የሆነ ነገር ውስጥ የገባ። ከዛ ሄዱ ተመልሰው 8 ሰዓት ላይ እንመጣለን ብለው ደግሞ ተመልሰው ሄዱ። ተመልሰው መጡና ሊፈርሳል በቃ አሁን እቃችንንም ይዘን መተናል እቃችሁን አውጡ አለ። ውስጤ እኔ አይፈርስም ነው የሚለኝ፣ እነሱ ሊያፈርሱ ነው የመጡት። በቃ ማዘርም አባቴም ያለቅሳል። በሽምግልናዬ ወዴት ልሄድ ነው? በመቀበሪያዬ ቦታ የት ነው እያለስ ተረጋጓው፣ ግድ የላችሁ እኔ ነብዬ ነው ኩኩ ወደ ተሻለ ትገባላችሁ ብሎኛል አልኩት። አይሰሙኝም እኔ ለምን ድንጋጤ ላይ ስላሉ። ከዛ ልክ ማክሰኞ ቀን እኔ ክፍለ ከተማ የት እንደሆነ አላቅም። ራሴን ያገኘሁት አዲሱ ገበያ ነው። ልክ ክፍለ ከተማ ስሄድ ክፍለ ከተማው የቱ ጋ ነው አልኳቸው። ይሄው እኮ እዚህ ጋ ግቢ አሉ። ልክ ስገባ አላውቅም ብቻ የሆነ የሚወረኝ የሚከተለኝ ነገር እንዳለ ይሰማኛል። ልክ እንደዚህ ግብት ስል አንድ የእግዚአብሔር ሴት ናት፣ በጌታ ናት። እና ቤታችን እንደዚህ ሊፈርስብን አመት በዓል እኮ እሁድ ነው፣ አመት በዓልን እንኳን አልፈን ብታፈርሱት የት እንዋል አመት በዓልን ስላት፣ ነይ እስኪ ቁጭ በይ አለችኝ። እና የአባቴ ስም ማን ነው አለች። ፈለቀ ማሞ አልኳት። ወረቀቱን አየችና የጋሽ ፈለቀ ቤት እኮ የሚለው ሙሉ ይፍረስ ነው የሚለው፣ ግን ሌሎች ደግሞ ያመጡብን የመዘገቡን በከፊል ይፍረስ ነው የተባለው እና በሙሉ እንዲፈርስ ነው የተባለው ምናምን አለች። እና ታዲያ አሁን አመት በዓል ነው የደረሰው፣ ቤት የለንም፣ የት ነው የምንወድቀው ስላት፣ ቆይ ለማንኛውም ቁጭ በይ አንድ ሳይት አናግሬ ልምጣ፣ አንድ ሶስት ቤቶች አሉ ከነዛ እስኪ እናስመርጣቸዋለን፣ ግን ሁሉም ይዘውታል። አንድ ደግሞ አለች ቤት የምትሰጥ እሷ ላይ ጸልይባት ትንሽ ልቡ አለች። ድንጋውን ሰበርኩት አልኳት። እንዴ ነው አልኳት። ራባባስ ድንጋውን ሰበርኩት። አሜን አትሉ ምድራባ። ከዛ መጡ 3-4 ሆኖ መጡ። እንግዲህ ሳምንት ለት የዛሬ 15 ቀን የቤተሰቦችሽ እንጀራ ነሽ አንቺ፣ በአንቺ ነው የሚያልፍላቸው ብለኛል እኮ። ከዛ ገባው ቀጥ፣ ማንንም አላስከተልኩ ዝም ብዬ ገባው። አየችኝ። እንኳን አንቺ ቤት ስጡ ይልቲን፣ አንቺ እኮ ምሰጪ ነሽ፣ ብርሃን ነው የማየው በፊትሽ አለችኝ። አሜን ባንቺ ብርሃን ነው ማይ፣ አንቺ የብዙዎች እናት ነሽ ብላኝ፣ እዛው የትንቢት መንፈስ መጣ። እሷም እኔም ትጸልያለች። በቃ እዛ ተቀጣጠለን፣ እዛው ቤት ውስጥ ማለት ነው። ከዛ ሶስት ቤት አለ ምናምን አለች። ከዛ ገባን። በአቅራቢያቸውም የሚሆን ቤት አለ፣ እዚህ ቦታ አለ፣ እዚህ ቦታ አለ አለች። እና ጠራችሁ ልጁ ለስምንት ሰዓት ትመጫለች ስትለኝ፣ እኔ አሁን ጨርሽ እናስጭኝ አልኳት። ይህ ምን ቀጠሮ ነው? በቃ አንቺ እግዚአብሔር ሴት ነሽ፣ ኢየሱስን ነው የምናመልከው። በቃ አስጭኝ እዚሁ አልኳት። ከዛ አንዱ በራሳቸው መኪና ወሰዱኝ። አባቴ ማንም እኮ የለም ብቻዬን ሄድኩኝ። ሳይሆን ሶስት ቤት ነው፣ ሁለቱ ደስ አይልም፣ አንዱ ግን ሰፋ ያለ ነው። ያው የሚጸዳም ቢሆን ሰፊ ነው። ስገባ ከእንደገና ወረቀቱን ምናምን አዘጋጅ፣ ጋሽ ፈለቀ ማሞ እንደዚህ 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 ነው ብላ ወረቀት ሰጠችኝ። 8 ሰዓት ላይ ሳይሞላ ቁልፍ ተረክቤ መጣሁ። ቁልፍ ተቀብዬ መጣሁ። እናቴም ደነገጠች። ሊያፈርሱት እኮ ነው፣ ማክሰኞ ዕለት ማለት ነው። ከዛ ቁልፉን ተቀብዬ መጣሁ። እቤት ገባሁኝ። እንዴት እንደሆን እንዴት እንደ በቃ እነሱ ደነገጡ። ወደ 5-6 ሰው የመጣ ቤት ነው አለች። እምቢ ተብሎ ነው አለች። ዋናዋ ራሱ እምቢ ብላ ነው አለች። ይሄ በቃ የእናንተ ነው፣ ከሰማይ የተቆረጠላችሁ ነው አለች። ከዛ ልክ ቁልፍ እንትን ሰጠችኝ። ወደ ቤት መጣሁ። ገባውና ተንበረከኩ። እግዚአብሔር ሆይ ሳይው ቤቱ በቃ የሚታደስ ምናምን ነው። አሁን ደግሞ ማደሻውን አንተ ነው የምታዘጋጀው፣ እንደጀመርክ ጨርሰው። የነብዬ ነው ካምላክ ለነሱ እናት ብለኛ ላስተካክላቸው በቃ ብዬ ያ በፊት 36,000 ብር የላከልኝ ከዛ ጀምሮ ዘግቶኝ ነበረ። አውርተን ምንም አናውቅም። ከዛ
በልቀጥታ ደወለልኝ። አገር ቀይሬ ነው ቤትዬ ይቅርታ ምናምን ብሎ ከዛ ደወለልኝ። እኔ እኮ ብዙ ሰዎች የሚገርም በአረብ ሀገር ሆኜ የረዳኋቸው ሰዎች እዚህ አሉ፣ ስጡኝ እንኳን ለማደሻ ብር ብያቸዋለሁ፣ ግን ማንም መልስ አልመለስልኝ። እግዚአብሔር ምስክሬ ነው የምልህ። ከዛ ልክ በቀጥታ ደወለና ቤቲ ክስ ተከሰሻና የሆነ ደብዳቤ አለ ሲከፈችው አለኝ ኢሞ ላይ። ልክ ኢሞውን ክፍት ሳረግ 26,000 ይኸው ሪሲቱ። 26,700 ከምናምን ላከልኝ ከአውስትራሊያ። ኢየሱስ ጌታ። በዛ ቤቱን አደስኩት። በቃ እዛ ደግሞ እኮ ቤቱ አልፈረሰም፣ ቁልፉን ከተሰጠኝ በኋላ ነው ቤቱ የፈረሰው። እና እኛን እንደ ኃጢአተኛ እንደ በደለኛ እንደ ክፉ ሰው አድርጎ ነበር ጎረቤት ያየን። ይኸው ፈረሰባቸው። ይሄ እኔ ግን ፈርሶብኝ አይደለም ተሰጥቶኝ ነው የፈረሰው። እና ቤቱ ግን ሲፈርስ ምንም ቤት ላይሰጧችሁ ነበር አይደል? ምንም ላይሰው የፈረሰውን ራሱ ለምስክር ብዬ ፎቶንም አንስቻለሁ። የተሰጠኝ ከታደሰ በኋላ ፎቶ አንስቻለሁ። በቃ በእውነቴ ነው የምላችሁ። የቱ ይበልጣል እንዴ? ያሁኑ ፈረስ ነው የሚፈትነው። ቤቱ ራሱ ጥልቀቱ ፈረስ ነው የሚፈትነው። ፈረስ ነው የሚፈትነው። ቤትዬ ተሰጠኝ ይሄ ከገባ ጀምሮ። እሺ አዎ። ይኸውልህ አሁን የአዲሱ ቤት ይኸውልህ፣ ይሄ ሳሎኑ ምናምኑ በቃ እግዚአብሔር መልካም ቤት ሰጥቶን፣ አዳዲስ እቃ ደግሞ ያ የሶፋ ምናምን ነበረ ገባ፣ አዳዲስ ነገር። ሰዎች የሚገርም ቁም ሳጥን ገዝተው መጡ አዲስ ቤት ነው ብለው። ብር በቃ የብር ቁጥር ምን ብዬ ልንገርህ፣ ለማደሻ እያሉ የሰጡኝ ጻድቅ ግን በእምነቱ በህይወት ልባርካችሁ። እግዚአብሔር የጨረሰው ቤት ተቀበሉ። እግዚአብሔር የጨረሰው ቤት ውሰዱ። አያ የተአምር ህይወት ሰማይ የጨረሰው ቤት በኢየሱስም ሰጠዋችሁ። ከእግዚአብሔር አደባባይ ሰጠዋችሁ። ይሁን አለ። ለማደሻ ብለው 26,000 ብር ከአውስትራሊያ ተላከልኝ። በሱ አሳበርኩት፣ ቤቱ አሳበርኩት፣ ቆንጆ አድርጌ ሰራሁት። 5,000 ብር ደግሞ አመት በላ አሳስቦኛል ቤተ ብላ አንዷ 5,000 ብር አንዷ 2,000 ሰለቼ ብሩ። እግዚአብሔር ምስክሬን እኔ እኮ ስጡኝ እያልኩ የደመልኩ የደው እዛ አረብ ሀገር ሆኜ የረዳኋቸው አንድ እንኳን አልመለሱልኝ፣ ግን እግዚአብሔር በቃ እንደዚህ አደረገልን። ከዛ በፈለቀ ማሞ የነበረው ቤት ዝውውር እንዲደረግ ተብሎ በአንድ ቀን እኮ አይሆንም። ማክሰኞ ቁልፍ ሰኞ ጸለይክልኝ፣ ማክሰኞ ቁልፍ ተቀብዬ መጣሁ። አዎ ሰኞ ጸለይክ፣ ማክሰኞ አመጣሁ። እሮብ ደግሞ ይሄንን አዘዋውሬ በፈለቀ ማሞ ብቻዬን ያለ ምንም ነገር ማንም ሳይከር ብሎ ኳላ መልአክ አለኝ። አዎ ከዛ ይሄንን በፈለቀ ማሞ በራሱ ስም አስደርጌለት መጣሁ። ዋና ቆጣሪ ደግሞ ውሃ እንዲገባ አልኩ፣ ገባው። እሱንም ስክት ቋግሜ 5-4 ይሄ አሁን የምታወራው ጉዳይ እኮ በሳምንት የሚያልቅ አይደለም። አይደለም ብታምነኝም ባታምነኝም 1,000 ብር ያህል እንኳን ፖርሳዬ ውስጥ እኮ የለም። እንዱ ዝም ብዬ ነው እኮ የሄድኩት። ማክስ ሰኞ እሁድ ቀን አንቺ የቤተሰቦችሽ እንጀራ ነሽ አልከኝ፣ በአንቺ ነው የሚባረኩት አለ። ይፈርሳልም አይፈርስም አላልከኝ፣ ወደ ትልቅ ስፍራ አስገባቸው ነው ያልከኝ። ወደ ትልቅ ስፍራ ገባው። ሰኞ ጸለይክልኝ፣ ማክሰኞ 10 ሰዓት ላይ ከምናምን ቁልፍ ተረካክቤ መጣሁ። እሮብ ሄድኩኝ፣ ይህንን በአባቴ ስም አዘዋውሬ መጣሁ። ስገባ ድንግጥ ይላል፣ ወንዶቹም ሴቶቹ ድንግጥ። እኔ እኮ ፋዘር ከቤት ሳይወጡ ነው ሁሉም። ያው እግዚአብሔር ምስክሬ ነው። አባቴን ፈለቀን የጠራሁት ካለቀ በኋላ የልጆቹ ስም ምናምን እንዲባል ነው መታወቂያን ተብሎ ምንም። ከዛስ እሮብ ሐሙስ ሄድኩኝ፣ መብራት በዋና ቆጣሪ እንዲደረግ ተብሎ የመብራቱ ይኸውልህ። ይሄ እንደውም ዌልካም ምናምን አዲስ አመት ተብዬ ተሰጥቶኝ የመብራቱን። እውነቴን ነው የምልህ፣ ሐሙስ ሄድኩኝ። እዛ የነበረው ውሃ ቆጣሪ ምናምን ነበረ። ውሃ ሄጄ አስተክዬ መጣሁ። እዚህ ፕሮግራም እንኳን ያርቡን አልመጣሁኝም። ጨራርሼ ቋግሜ 5 እቃችንን ጭነን ከዛ ቤት ወጣን። እግዚአብሔር እንደዚህ ያደረገልኝ እኔ በጣም በቃ እኔ
ኢየሱስን ምወድ ሴት ነኝ በጣም አምናለሁ ደሞ ፕሮፌት ሚናገረው ነገር አምናለሁ በመድረ በዳ ያገኘው ተእግዚአብሔር ለኔ ትክክል ነው በቃ አምናለሁ እኔ ፕሮፌት ምንም ቢለኝ አምናለሁ ስለሆነብኝ ማለት ነው ከዛ በቃ ከፈትኩኝ እልላላለብኝም ጥላቴ አልሳቀብኝም ይያልኩኝ ዮሴፍን መዝሙር እሱን ጨመርኩኝ በቃ ስዘምር ለቅሶ በለው ሳቅ ሆኖ በቃ ተንፈራፈርኩ ቤቱ ውስጥና በጎረቤታችን ፈረዱብንኛ ላይ ንክ መተው የፈለቀ ማሞ ይፍረስ ሲሉ እኛን እንደ ኃጢያተኛ እንደ በደለኛ ክፉ ሰው እንደሆነ ነው እነሱ አርገው ያሰቡን ግን መጀመሪያ ከዚህ ከሰፈሩ ውስጥ ንቀለኝ እንዳልኩኝ አንዳንድ ሰዎች ከቤት ይወጣሉ እንዳልክ የመጀመሪያ የነሱ ሳይነካ እኛ ወደ ትልቅ ስፍራ ውስጥ ያስገባል እና እግዚአብሔር እንደዚህ ያደረገልን በቃ እንዴት ብዬ ልንገር ፕሮፌት የብር አይነት አልኩ በእግዚአብሔር ፊት ነው ምልክ የብር አይነት አሳድሽበት ይሄ እንደዚህ አርግበት ተውኝ ቤቱ ኬክ ቤክክ የሚያመጡት ሰዎች ሊቀይ ኬክ ቤክክ በቃ በእውነት እና እግዚአብሔር እንደዚህ ያደረገልኝ እንኳን ታረዳሽ እንኳንና አንድ ነገር ምነግራችሁ ነገር የናንተ ነገር ያለው በእግዚአብሔር እጅ እንጂ ሰው የፈለገው እንዴ ተሳልፎ ቢመጣ የናንተ ነገር ማበላሸት አይችልም ከሰማይ ሆነ እና የኔ ነገር በእግዚአብሔር ሆኖልኛል ተሳክቶልኛል ቤታ እንዴ ፕሮፌት ማን ነው ቤትን ያህል ላውም እኮ ሳይፈርስ ነው በመጋረጃው ቀዳዳ ጎረቤታችን እንዴ ያዩ ለክኛ እንደበደለኛ ነው ያደረጉ እነሱ ቤት የማይደርስ መስሏቸው አሁን ግን ለነሱ በዚህ ሳምንት ካላወጣችሁ በፌደራል ተወጣላችሁ ነው የተባሉት እኛ ግን በክብር እንዴ ልበላል ስንት ጊዜ አዳንከኝ ስንት ጊዜ ወደድከኝ አሄ ስንት ጊዜ ራራለኝ ስንት ጊዜ አከስከኝ አሄ እልላላለብኝም ተላቴ መጥቷል ኢየሱስ አባቴ እልላላለብኝም